ጊዜው እንደ ፈረንጆቹ አቆጣጠር ዲሴምበር 28 ላይ ማንም ያልገመተው ነገር ይፈጸማል። እንደሆነ ውድ ቻናል ቤተሰቦች እስከ ቪዲዮ ፍጻሜ ድረስ አብራችሁኝ በመሆን ለዚህ ዩቲዩብ ቻናል አዲስ ሆናችሁ ሰብስክራይብ በማድረግ ቤተሰብ ይሁኑ። የቻናሉ ቤተሰቦች ደግሞ ላይክ በማድረግ እንዳይረሱ። ወደ ቪዲዮ እንሂድ። ካይሊ ሜሪ አንቶኒ በአሜሪካ ኦሪላንዶ ፍሎሪዳ ግዛት ከናቷ ኬዚና ካያቶቿ ጆርጅና ካይንቲ አንቶኒ ጋር ምትኖር ትንሽ ልጅ ነች። ግን ማንም ያልጠበቀው ነገር ዲሴምበር 28 ላይ ከሰታል። ከዛ በፊት ጁላይ 28 ላይ አያቷ ካይንቲ ወደ 9 አንዳንድ በመደወል ካይሊ ለ31 ቀን ቤት እንዳልመጣች ታመለክታለች። አያቷ ማከላ ኬዚ ካይሊን ከመጥፋቷ በፊት በጣም ስትቆጣ ተመለክታ እንደነበርና መኪና ውስጥም የሞተ አካል ሽታ እንደሚሸት ጀምራት እናገራለች። ወንጀል መርማሪዎቹ እንሰምተው ኬዚ ሳይቋት አንኒ በመት ባልሰው እንደታፈነሽ ዋርሳይ ግምቷን ተነግራቸዋለች። ግን ይሄ ሁሉ ከሆነ ዲሴምበር 16 2008 ላይ ማለትም ካይሊ ከተፈጅ ከአምስት ወራት በኋላ የካይሊና ጽንባይ በርድድ ተጠቅልሎ በላውንደሪ ባክ ተደርጎ በቤታቸው አቅራቢያ በሚገኝ ጫካ ውስጥ ተጥሎ ተገኘ። ሆኖም ግን የመርመራ ውጤቱን እና የሰዎች ምስክርነት በማስተያየት ደግሞም በአጽሙ አቅራቢያ ዳክት ቲፕ በመገኘቱ ሜዲካል ኤግዛማይነሩ ግልጽ ያልሆነ አሟሟት ብሎ ገለጸው። ይሄ ሁሉ ከሆነ ከሶስት አመት በኋላ ማለትም 2011 ላይ አንድ ነገር ተሰማ። ኬዚ ራሷን ኮንጀል ጻለ ማድረግ ተሞክራለች። በዚህ በኩል ደግሞ መርማሪ ቡድኑ ኬዚ ካይሊን በዳክት ቴፕ ፊቷን ደብደባ እንደገደለቻትና ዳክት ቴፑን ሲያገኙት የጸጉር ዘለላ እንዳገኙበትም ጨምሮ ይናገራሉ። ጆርጅ አንቶኒ በመርማሪ ቡድኑ ሐሳብ ተስማምቶ ይዋሸቻቸው እንደሆነ ይናገራል። ከውሸቶቹ መሃል የካይሊ አባት ራሱ ጾታ የጥቃት ካደረሰባት በኋላ እንደገደላት ናኒ በመትባል ሰው እንደታፈነች ከውሸቶቹ መሃል ጠቅሶ ያስረዳል። ከህዝብ መሃል ተመርጠው ለሸንጎ የሚቀርቡት ደግሞ ኬዚ ወንጀለኛ አይደለችም ሲሉ ከብዙ ቦታ ተቃውሞ ደርሶባቸዋል። ካይንዲ አንቶኒ ኬዚ እንደጋግማ ካይሊን አገናኝ ስትላት እንደነበርና ኬዚ ግን ካይሊ ቢዝነስ ላይ ሳይመስራ ታምፓን ያለችው ብላ ተነግራታለች። ታምፓ ማለት በፍሎሪዳ ግዛት መጠገኝ ከተማ ነች። በዚሁ ሰሞን ኬዚ ለፖሊስ መኮን እንደውላ ካይሊ ብርቱካናማ አካውንት እንደጣለች ተነግራዋለች። በሌላኛው ቀን ደግሞ ልጇ እንደተፈጨባት ተነግራለች። የፖሊስ መኮንኑ በኬዚ ሐሳብስ ልዩነት እንዳላይቱ ሲጠይቃት አሁን ደግሞ ዛናይዳ ፈርናንዴዝ በሚባል ሰው እንደታፈነች ተነግራለች። የሥራ ቦታዋንም ሲጠይቃት ዩኒቨርሳል ስቱዲዮ እንደምትሰራ ተነግራለች። ቢሮ እንድታሳዩ በጠይቃት ጊዜ እንደቀልድ አርጋ ቢሮ እንደሌላ ተነግራለች። ኬዚ ጁላይ 16 2008 ላይ ታስራ ቢሆንም ጁላይ 22 ላይ ግን ፍርድ ቤቱ በልጇ ከመጣ ዘንድ ተጎዳችና በመርመራው ቡድኑ በደል ደረሰባት አስመልክቶ እና በምስክሮችም ወንጀለኛ እንዳልሆነች ካረጋገጠ በኋላ $500,000 ካሳ እንዲሰጣት ይወስናል። ይህ ሁሉ ከሆነ በኋላ ከአንድ ወር በኋላ ላይ ማለትም ኦገስት ላይ ከተፈታች በቀጣይ ወር ሜትር አንባቢ የሆነ ሮይ ክሮንክ የተባለ ሰው አጠራጣሪ ጋር በእናንቶኒ በዚህ መኖሪያ አቅራቢያ እንዳገኘ ለፖሊሶች ደውሎ ያመለክታል። ፖሊሶች መጥተው ሲመረምሩም ተጨማሪ የራስ ቅል አጥንትና የሰውነት አጥንቶች ማግኘት ይችላሉ። እናም ዳክት ቴፑን ሲያገኙት የጸጉር ዘለላ እንዳለበት ሆኖ አገኙት። በምርመራውም አጥንቶቹ የካይሊ መሆኑ ተረጋገጠ። አሟሟቱም ግድያ እንደሆነ ያረጋግጣል። ውድ ቻናል ቤተሰቦች ክፍል አንድን እዚህ ላይ አበቃው። ክፍል ሁለት በቀጣይ ሳምንት ወደ እናንተ ማደርስ ሲሆን እስከዛው የታሪኩ መጨረሻ ምን እንደሆነ ግምታችሁ ላይ አስቀምጡልኝ። እስከዛው መልካም ሳምንት።